هاجر اند هاجر انت متقمو تنكرو بمسرات مونو يمتامن حق نو يي هولونم سو يمياسما ما گدي نو تنكرو بمسرات يتشال الدرجه لاي درسو ليلاونم لملوت يمتاترو اكالات يمنوراچونم ياهل بزاو لك بابودن تدراجتو كسرا يلك ليبنت مرچاچو بمارگ يالفوبتن لماغنيت يمترو بركاتوش ناتچو ود تملكاتو تشاتشن بزاريو مسنوادا تشن ببودن بمدراجات يتلايو تشكركاريو تشن كتبكا سرات نيوشكا بممساتر يمي سرقونا ترانسورت تتكامي مسلو باشكركاريو شلي قدا تدرسو يمي زرفو اكالاتن پوليس بمكتاتل بغوت الترسر يوالي كنيال يتبكا سرات نيو تكاترو بمي سرابت وطا ماننتا تشن ماك اتشو قل سبوش تنغتن دمتو ينا قرال السبب ما يكون من جد قلة سبب شو عبروت كم مسرة وطبق عقرب من مساتر كبوت أوزور رنديل كذا رجوبه هلا هولة تدرج تشكر كاريو تشيني زوب من سورة توني ناقرال. وده ولا ساعة كبابي رابلتني كتب لي يعني سوتش شو ما تعلم علينا سمعتو نو تفعل قال لا شو تبلو بلو ك ما توردو كذا. كنيا يتحسروا بالوتش نبرو سوس تبالوتش نبرونا لنزا قدرة تفلق على شو لجوا شو نجيف ردبس لما كربو لنسو أصابت ست على شو بفيد يتفايك أنا بره بفيد يتفايك أنا برهنا لازم كنا إنه مرماري مفلق على شو لبوليس مرجعت ست على شو كان يجا وزن كان يتبقى أنا بره وزين يكرنا عنده درس تيمات عليه تبارك كذا إيرب كذا مجرد رشالي بقى عنده هون سلمي بشبة هدي بقى ورسرة تملسي هدي النا تملسي النا نجيت وادو بيت ساتير مت مرجع ستان عليه بلون مملسو سملسون إيربوت ودا سراوسيد لكن أشوف يقوم بدبوتا يلو لجوم كنا قاعد مسرا يلمسو سمات شون نفيت قصتا شون ديتا يالفك أدو يقل تبدأيك أنسي سروبتي والوبتن تشكر كاري عقوم ميدا شون قلزو تواسي ملسو تشكر كاريون كاقوم بات مات عطا شون تناغروال تبقى تركابي على نبرة منا على تركابنا ميو كذيبا فيت لهولة تورنو نعمل الزابو تسرا بتلمدو مسرا تاقوم مينو موتا أنا بساتون دزوا أكون ميسوتا تبقى مالا يهوم هولتني أودمو لليت عن تواتنا عند ساعات لي عند ساعات كليونال بجمد تدورولين مكينة كلام تبلو يا لبوليس كدمو زبنيو عمل كتونة برنا عند كنيعار بسيت تبقى علينا برا زبنيا عمل كتونة براسو ليلانيو قلة تبدا ببوكلا شو بردات النت كتراتي ميسرو قلة سب كليلو شباريو شو قبل ما هون تشكر كاريا شوني زو مسورون النجارلو وديو باكر بيتشو دم مكين غورو أكبابي بوليس تابع كرو عمل كتوسي هون بوليس بعد رجو برتو كتتل وانجل فزاميون كنا جبر برو شو تشكر كاريو لمشت جاجي يافلا لجو بالوبتو وقت ما يازون يتعبي وينجر من مرة ما استباب رح لافي مكتل الانسبكتر وقت لابولي تناغروال يقول تبدأي وداونو متون داملكتونك على شون كتقبلنو بوالا لليتن دتفاو بما قستونو بهاية سبستونو يمكينو تكتاتلين يزين አሁን ምርመራ ያጣራ እንገኛለን ከተከሳሾቹ ጋር ኤግዚቢቱን አስመልሰን ማለት ነው ወደ ወሰን አፈር ሲሰሩ አመሹና እዚህ ፊጋ ወረድ ብሎ እዚህ ገብርኤል ጋር አቆሙት ልክ ጧት ላይ ስራ ነበር የነሱ ያሹን ይችላል ወደ 12 ሰዓት ሞክርለ ስልኩም ቢያለኝ እዛ ሹፌሩ ጋር ደውዬ ስራ አለ ወጣ ስለው ትንሽ ቆይቶ ደወለና አረ መኪናው እኮ የለም ما أدري عليه إندي ليلا بوت على كوان ديس لي هاي الله كتير زمان بكا شيء جفر أبي سلمي هاد ويدز ويدز ورتشولا ويدز مو مرات هاي الهدوء ليون يشلام بلد هيدا نايم يلهم كذا بحالا يا مندو توصل دار بتاعي هون بابودن بمدراجة تبقى أوشن بمعساتف جمر يبي فزمو يتشكر كاري سرقوت ونجولو جن بمكلاكر رقد صفي سرعي تسرعي جنيال بلا ميكراك فلكتما بزيوني تتسرقو سينو تراك تشكر كاريو جن يماس من لسرام السراتون يقورو أكبابي بوليس تابع حلافي كوماندر ديت تامو تمامنا يلا ميكراك فلكتما بوليس ممريا يونجل منماري وان ناساجن كورسا تصفي يغل سالوم كمي فزمو كبار ونجولو جاندو يتشكر كاري سرقوت نو ይህን በተመለከተ እንደኛም ከተና
በተለይ በሁለት 9215 ዓመተ ምህረት ወረዳ 9 ልዩ ቦታው ሰፈራ አካባቢ ከአንድ ግል ጋራጅ ኮድ 378958 ኢቲ የሆነ ሲኖትራክ ተሽከርካሪ መሰረቁን ለፖሊስ ጣቢያው ሪፖርት ደረሰን። የገተተል ቡድኑ በማጠናከር ዘካሉ ከአዳማ ፖሊስ ጋር በመተባበር ተሽከርካሪው እየተፈታ ያለ የታዘበት ሁኔታ ነው ያለው። ወደ ምርመራ ሲገባ ጠበቃዎቹን በማሳመን በገንዘብ በመደለልና በመስማማት የተፈጸመ ወንጀል መሆኑን አረጋግጠናል። 670 ሺህ ብር ቼክ ተሰጥቷቸዋል። ከዚህም ባሻገር የምርመራውን ስራ በማስፋት እነዚህ ተከሳሾች እና በደለላ ስራው ላይ የተሰማሩ አካላት ከዚህ ውጪ ምን እንደፈጸመዋል የሚለውን ነገር ለማጣራት ባደረግነው ጥረት በለሚኩራ ክፍለ ከተማ ውስጥ ሁለት ሲኖ ከአራብሳ አካባቢ ላይ የሰረቁ መሆናቸውን አምኖ ቃላቸውን ሰጥቷል። ይሄንን በፍርድ ቤትም ጭምር አረጋግጠውበት ሁኔታ ነው ያለው። አንድ ሲኖ ትራክ ተሽከርካሪ ተወስዶ ምርመራ በማጣራት ላይ ያለን የአራብሳ ከሁለቱ ሲኖ ትራክ አንደኛው ሲኖ ትራክ አዳማ ከተማ ውስጥ ምርመራ ያጣራን ያለ ተጥሎ በመገኘቱ እሱ መነሻ አድርገን ምርመራ ስራችን በስፋት ያጣራን ያለን ሌሎች መነሻውናል ብለን ለምርመራ ያሰርናቸው ሰዎች ላይ ምርመራ ያደረግን ያለን ተሽከርካሪው ሲገኝ ከተሽከርካሪው ጋር ተያይዞ የተያዙ ወደ 12 ተጠርጣሪዎች ነበሩ። መጀመሪያ አካባቢ የተያዙት እነሱን በመመርመር ሌሎች ከጉዳዩ ጋር የሚጠረጠሩ ሰዎችን አጠቃላይ ወደ 27 የሚሆኑ ተጠርጣሪዎችን በቁጥጥር ስር አውለን ምርመራ በማጣራት በሁለቱም መዝገብ ላይ ማለት ነው፣ በአራብሳና በጎሮ መዝገብ ላይ 27 ተጠርጣሪዎችን በቁጥጥር ስር አውለን ምርመራ አጣርተን በማስረጃ በማስደገፍ ተጠርጣሪዎቹም የድርጊቱን አፈጻጸም በዝርዝር አምኖ ቃላቸውን የሰጡበትና ሌሎችንም በምሪት ያሳዙንና እንዲሁም ከተሽከርካሪው ተፈቶ የተሸጡ ንብረቶችን በምሪት በማስመለስ ምርመራ መዝገቡን በማጣራት ለአቃቢ ሕግ አቅርበን ውሳኔ የክስ የተመሰረተባቸውና ጉዳያቸውን በማረሚያ ሆኖ እየተከታተሉ የሚገኙ ሲሆን ሌላ በኩል በዚሁ ክፍለ ከተማ ወንጀል ፈጻሚዎች የግል ተበዳዮችን በመደብደብ ተሽከርካሪ ሰርቀው ሊሰወሩ ችለዋል። በህብረተሰቡ ጥቆማ በአንድ ጋራጅ ውስጥ በጥገና ላይ የሚገኙ ተሽከርካሪ መኖሩን ፖሊስ መረጃ ይደርሰዋል። ነገር ግን በወቅቱ የተሽከርካሪው ባለቤት ባለመታወቁ ፖሊስ ሰፊ ስራ መስራቱን የጉዳዩ መርማሪ ዋና ሳጅን ኮርሳ ተስፋ ያስረድተዋል። ንፋስል ክላፍቶ ክፍለ ከተማ አካባቢ እግረ መንገዱን መንገድ ላይ ለቆሙ ሰዎች ሊፍት ሲጠይቁት ሊፍት የተሰጣቸው ሰዎች አጋጣሚ ሆኖ ለወንጀል ስራ የተሰማሩና ወንጀል ለመስራት የተጠባበቁ ያሉ ሰዎች ነበሩና ለተበዳዩ ጤነኞች ናቸው በማለት ካሳፈራቸው በኋላ አንድ 10 ደቂቃ ይዟቸው ከተጓዘ በኋላ ከኋላ በኩል ተሳፍሮ የነበሩ ተሳፋሪዎች አንገቱን አንቆ በመያዝ ከመኪናው በማዞረድ ለተበዳዩ ላይ ጉዳት በማድረስ ራሱን ወድቆ እስኪሲት ድረስ በማድረግ ከመንገድ አውጥቶ ከጫካ ውስጥ ጥሎ ተሽከርካሪውን ይዞ የተሰወሩ መሆኑና እዚ የሆነ ጋራጅ ቦታ ውስጥ ሁለት ተሽከርካሪዎች ማንነታቸው ካልታወቁ ሰዎች መጥቶ እዛ ቦታ ይገኛሉ በሚል ከህብረተሰብ በመጣ ጥቆማ የፍርድ ቤት ምርመራ ትእዛዝ በማውጣት ተሽከርካሪዎቹን በመያዝ ምርመራ የጋራጁ ባለቤት ላይ በማጣራት ላይ ያለን የተሽከርካሪዎቹ ባለቤት ማን ናቸው፣ ወንጀሉስ እንዴት ተፈጸመባቸው የሚለው ከተለያዩ መስሪያ ቤት ጋር ደብዳቤ በመጻጻፍ የግል ተበዳዮችን በማግኘት አጋጣሚ ሆኖ በአዲስ አበባ ፖሊስ ኮሚሽን ምርመራ የተጀመረ በምርመራ ላይ የነበረ ኬስ ስለነበረ ተሽከርካሪውንና የግል ተበዳዩን እንዲሁም የተያዘውን የጋራጅ ባለቤት አያይዘን ወደ ፖሊስ ኮሚሽን የላክንበት ሁኔታ ነው ያለው። የግል ተበዳይ ጓደኛቸውን ተሽከርካሪ በውሰት ወስደው ያሽከረከሩ ይያለ ወንጀል ፈጻሚዎች ርዳታ ፈላጊ በመምሰል ካስቆሟቸው በኋላ ተሳፍረው ጉዞ ይጀምራሉ። ከቆይታ በኋላ ያጋጠማቸው ከመስጋና ይልቅ በተቃራኒው ድብደባ ደርሶባቸው ያያዙትን ተሽከርካሪ ተቀሙ። እነሱ ልሽኝ ቢይ አቆምኩላቸው። አቆምኩላቸውና የተወሰነ ርቀት ከሄድኩኝ በኋላ ወራጅ ወራጅ አሳልፍኩኝ ብሎ አዋከቡኝና ሳዋከቡኝ ወይ አሳለፍኳቸው እንደብዬ መኪናው ፍሪን ሳብኩና ቆምኩኝ። ግቢና የተቀመጠ የሆነ ሹራብ ኮፊ ያለው ሲሸፋፈን ነበርና እሱ ጨርሳላቸው። ፍሬኑን ከሳብኩ በኋላ እሱ ጨርስላቸው ኦሬዲ ገመድ አንገቴ ላይ አገኘሁት። አንነቁኝ ማለት ነው። ሲያንቁኝ ከአንገቴ እንደምንም ሲያላቅቅ ኦሬዲ ግቢና የነበረውና ከኋላ የነበረው
ጉትቶኝ አንቆኝ ወደ ኋላ አስተላለፈኝ ከሹፌር ጀርባ ባለው መኪና አንተ ማለት ነው። ከዛ በኋላ እጄንም አፌንም ሁሉንም ይዞኝ በፕላስተር አፌን አሽጎ እጄን በዚህ ባጎና በፕላስተር እግሬንም እንደዛው በማሰራና በተላያየ አስሮኝ አቃቂ ወደ ዋልያ ቆዳ አካባቢ ከለሊቱ ወደ ለአራት ሩብ ጉዳይ አካባቢ እዛ ድሮፕ አድርጎኝ ሄዶ ማለት ነው። ጓደኛቸው ጉዳት አጋጥሞት ተሽከርካሪው እንደተወሰደበት ተደውሎ እንደተነገራቸው የሚናገሩት ደግሞ ተሽከርካሪውን በውሰት የሰጡት ግለሰብ ናቸው። ያው ቤተሰብ ነን አብሮ አደግ ስለሆን ምንም የኔ አንተ የሚባል ንብረት የለምኛ ጋርና ለዛ አሰጣጡ ብዙም እንትን ነገር የለምና የሱ ታናሽ ወንድም ደወለልኝ። ወንድሜን አካል አምሳሉን እንዲያናት ችግር ገጥሞታል ብቻ ያው ነው ስልክ እየተደወለልክ ነው አንሳለኝ። አጋጣሚ እነዛ ያ ስልክ የእርዳታ ስልክ ነው ሰዎች ዝም ብሎ እሱን የተባበሩ ናቸው እንጂ የፖሊስ ስልክም አይደለም የማንም አይደለም። አጋጣሚ የደወልንልኝ ሰዓት አጠገቡ ነበር ነው አጠገቡ የለንም ያው ነው ስልክ ሰጡኝ የፖሊስ ለፖሊስ አስረክቦ ነው አይዱት እነሱ ስደውል ሊብሬ የመኪናው ሰነድ ድረስ ተባልኩ። ወንጀል ፈጻሚዎች የቱንም ያህል በረቀቀ መንገድ ያለፉበትን ጥቅም ለማግኘት በቡድን ተደራጅተው የወንጀል ድርጊት ፈጽመው ለጊዜው ቢሰወሩም ፖሊስ ከብረሰው በሚደርሰው መረጃ ዋነኛ የወንጀል ድርጊት ጠንሳሾችንና የንብረት ገዢዎችን በመያዝ ምርመራ ላይ የሚገኝ ሲሆን የገለ ተበዳዮች ፖሊስ በሰራው ስራ መደስታቸውን ገልጸዋል። እኔ በመያዛቸው እንደኔ ደስተኛ አለ ብዬ አላስብም ግን በጣም ደስተኛ አርጎኛል። ሁለተኛ ደግሞ የሰው ሀቅ በልቶ ሰው እንደዚህ እንደማንኛውም ሰው እንደማይንቀሳቀስ ተረድቻለሁ። የአካባቢ ልጆች በጣም ቅልቡና ያላቸው ሰዎች ስልክ ሰጡኝ። በመኪናቸው ደሃና ማረም አካባቢ የሚባል ጣባ ነበረ እዛ ወሰዱኝ ቃል ሰጥቼ መረጃ ለሚባለው መኪና መጥፋቷን ካስተላለፉ በኋላ ከዛ በኋላ በአቤቱታ ጉዳዩን እንዲጣራ ተደርጎ መኪናው መገኘት ይችላልች ይሉ አሁንም ደጋግሜ ምስጋና ማስገባት ይፈልገው ለጸጥታ ኃይሉና ለአዲስ አበባ ፖሊስ አባላትና ይመለከታቸው ተሳታፊ የሆኑ አካላትን ከልብ ይመስገን ፈልጋለሁ። ለመርመራው ስራ ትብብር ላደረጉ አካላት የጎሮ አካባቢ ፖሊስ ጣቢያ ኃላፊ ኮማንደር ዴታሞ ተማም አመስግነዋል። ይህንን የመርመራ ስራ ውጤት ላይ እንዲደርስ የክትትል ቡድኑና የመርመራ ቡድኑ ከፍተኛ ዋጋ ከፍሎበታል። አዳማ ለአዲስ አበባ ቅርብ ነው። ወንጀሉ አዳማ የሚፈጸም አዲስ አበባ የሚፈጸም የህብረተሰብ ሀብት ነው፣ የህዝብ ሀብት ነው፣ የግለሰቦች ንብረት ሀገር ማብት ነውና ይሄን ባልተገባ መንገድ ወንጀል ፈጻሚዎች እንዳይጠቀሙ የሚመለከተው የጸጥታ አካል ሚችለውን ትብብር በማድረጉ በወቅቱ መያዝ የሚገባው ነገር በጊዜው እንዲያዝ አስተዋጽኦ አድርጓል። የአዳማ አካባቢ ፖሊስም 04 ቀበሌ አካባቢ የነበሩ ጣቢያ አካባቢ የነበሩ የክትትል አባሎችም የፖሊስ አባሎችም ውሳኔዎችን በመወሰን በጊዜ እንዳያመልጡ ለመቆጣጠር ያደረግናቸው ሂደቶች የሁሉንም አካል ትብብር የሚጠይቅ ነበርና ተባብሩናል። የተባበሩትን ሁሉ ማመስገን እፈልጋለሁኝ። ህብረተሰቡ ከፖሊስ ጋር ያለውን ግንኙነት በማጠናከር ወንጀልን መከላከል ብቻ ሳይሆን መቆጣጠርም ይቻላል ሲሉ ያነጋገርናቸው አካላት በመልእክታቸው አሳስበዋል። ለማንኛውም ሰው ዜጎች ናቸው፣ ሰርቶ በመያቸው አገራቸውንም ለራሳቸውም ጥቅም ማገስ አለባቸው። የጋራጅ ቤት ሲከፍቱ ግን ጋራጅ ቤት ውስጥ የሚሰሩ ስራዎች ህጋዊ መሆን መቻል አለባቸው። ተሽከርካሪዎች ሲመጡ ተሽከርካሪውን ያመጣው ግለሰብ ማን ነው? ከየት አመጣ? ተሽከርካሪው ለደረሰው ጉዳት የተሽከርካሪው ብልሽት በደንብ ተለይቶ ተመዝግቦና ተሽከርካሪውን ያመጣ በሹፌር አማካኝነት መጥቶም ከሆነ በግል ንብረት ባለቤቶችም የመጣ እንደሆነ ተረጋግጦ ይሄን አረጋግጦ መቀበል እንዳለባቸውና ካሁን በኋላም ለራሳቸውም ሲሉ አሁን በብዛት በዚህ ሁለቱ መዝገቦች ላይ ሁለት የጋራጅ ባለቤቶች ታስሮ ምርመራ ተጣርቶባቸዋል። አሁን እስር ላይ ያሉ ሰዎችም ያሉ ሲሆን ስለዚህ ቀጣይ ራሳቸውን ቤተሰቦቻቸውንም ወደማይሆን ነገር ውስጥ ከሚገቡ ፍቃድ አውጥቶ እየሰሩ እስከሆነ ድረስ ህጋዊነቱን ጠብቆ ለጋራጅ ቤታቸውንም ለስራ ቦታቸውም ደህንነትና ለአካባቢውም ሰላም ለሌሎችም ንብረት ጥንቃቄ እያደረጉ ስራቸውን ቢሰሩ የተሻለ ይሆናል። የእያንዳንዱ ማህበረሰብ ኃላፊነትም ነው የሚለውን ነገር ሁሉም ወስዶ በሚችለውና በሚያገኘው አጋጣሚ ሁሉ ለጸጥታ ስራው እኔንም ይመለከተኛል የሚለውን ነገር ወስዶ የሚችለውን በስልክም በአካልም በአስተያየትም በሚዲያም ጭምር አስተያየት በመስጠት የሚችለውን ድጋፍ ቢያደርግና
متایوتن گله توش دمو به متش چتم جمر اونه تیانتن مزرعتی هدر رجوعی بتک کلینیام رجایت دگفت کومام جمر به مستات یه تشهال تکرار با مسرات بنور یه انجل فزامی اچن ادل مات و بیچالل